ሰጥቶስ አህዶ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱስ ሚካኤል ወዳጆች፣ የዚች የምንወዳት የምናፈቅራት የቅድስት ኢትዮጵያ ልጆች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንኳን አደረሳችሁ። በተጣበበ ሰዓት ስለመጣም አንዲት መዝሙር ብቻ ዘምረን ወደሚቀጥለው እንሄዳለን። በጎ መዓዛ እማምላክን ስሟን አንስቹ አንስቹ አጠገቡ የሁላችንም መለያችን፣ አምባ መጠጊያችን፣ ውበታችን፣ ተስፋችን፣ ማኩረፊያችን፣ መደበቂያችን እማምላክ ናትና በጎ መዓዛ ብለን እንዘምርላትና ወደሚቀጥለው እንሄዳለን። በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት